እሺ ማም መንግስ በብድር ያስገነባው አስፋልት ነው ጎድቻለሁ ይሄ ግዴ ከመቀመጫነት አልፎ ጻረ ለማት ሆነ በቃ የተፈጠረ ችግር አለ እንዴ ነፍሰ ጡር እንደሆንኩ ነገር እንዴት ብለ ብለ ጠንቋይ ቤት መሄድ ጀመርክ እማ ቤቴ ትልካድም ብዬ ነው ገንዘቤን ልወስድ ባንክ ሲሄድ ግን አካውንት ባዶ ነው እኔ ልጣ ውሃ ነበር የጠየቅኩ ለእንግዳ ወተት ነው የሚሰጠው አረጀውባቸው መሰለኝ ሴቶቹም ቀና ብለው አረፈደም ገና አንድ ፍሬ ልጅ እኮ ነው አልብኝ ነገር የማወርሳችሁን አገራችሁን አልሸጠባችሁ ቤቱን አሲዛችሁ የተበደራችሁትን ብድር መክፈል ስላልቻላችሁ ቤታችሁ ለጨረታ ቀርቧል ችግሩስ ገብታችኋል ምን ያለን አማራጭ ይሄ ሰውዬ ብቻ ስራው ምን መሰለህ ውሃ ስጠይቀው ለእንግዳ ውሃ አይደለም ብሎ ወተት የሚያቀርብል ይሄንን ምስኪን ህዝብ ለማባላት ብላ አይደል ይሄን ሁሉ መስራ አይደበቀው ታማለች እኮ ማን ፈቅዶላት ነው የምትታመመው እኔ አባቴን ቃል ለመጠበቅም አልፈልገው ነገር ውስጥ ገባ አንተ ደግሞ ለኔ እንቺ መስዋዕትነት አትከፍልልኝ ዘብጤ የተቀበረበት አክር ላይ ወስደህ ቀበረኛለች ዝምድር ላይ ማን ነው የሚታመነው? ይሄንን ስራ ለመተው አሁንም እድሏል በደንብ አስቤበት ነው የመጣሁት። ይሄ ሰውዬ ዛሬውኑ መሞት አለበት። እንዶም መሞት ካለበት ጊዜ በጣም የዘገየ ነው። እንግዲህ እንደው መንግስ በብድር ያስገነባው አስፋልት ነው ጎድቻለሁ ይሄ ግዴ ከመቀመጫነት አልፎ ጻረ ለማት ሆነ በቃ የተፈጠረ ችግር አለ እንዴ ነፍሰ ጡር እንደሆንኩ ነገር እንዴት ብለ ብለ ጠንቋይ ቤት መሄድ ጀመርክ እማ ቤቴ ትልካድም ብዬ ነው ገንዘቤን ልወስድ ባንክ ሲሄድ ግን አካውንት ባዶ ነው እኔ ልጣ ውሃ ነበር የጠየቅኩ ለእንግዳ ወተት ነው የሚሰጠው አረጀውባቸው መሰለኝ ሴቶቹም ቀና ብለው አረፈደም ገና አንድ ፍሬ ልጅ እኮ ነው አልብኝ ነገር የማወርሳችሁን አገራችሁን አልሸጠባችሁ ቤቱን አሲዛችሁ የተበደራችሁትን ብድር መክፈል ስላልቻላችሁ ቤታችሁ ለጨረታ ቀርቧል ችግሩስ ገብታችኋል ምን ያለን አማራጭ ይሄ ሰውዬ ብቻ ነው ስራው ምን መሰለህ ውሃ ስጠይቀው ለእንግዳ ውሃ አይደለም ብሎ ወተት የሚያቀርብል ይሄንን ምስኪን ህዝብ ለማባላት ብላ አይደል ይሄን ሁሉ መስራ አይደበቀው ታማለች እኮ ማን ፈቅዶላት ነው የምትታመመው እኔ አባቴን ቃል ለመጠበቅም አልፈልገው ነገር ውስጥ ገባ አንተ ደግሞ ለኔ እንቺ መስዋዕትነት አትከፍልልኝ ዘብጤ የተቀበረበት አክር ላይ ወስደህ ቀበረኛለች ዝምድር ላይ ማን ነው የሚታመነው? ይሄንን ስራ ለመተው አሁንም እድሏል በደንብ አስቤበት ነው የመጣሁት። ይሄ ሰውዬ ዛሬውኑ መሞት አለበት። እንዶም መሞት ካለበት ጊዜ በጣም የዘገየ ነው። እንግዲህ እንደው